በዚህኛው ቪዲዮ የምናየው ስለ while loop፣ ስለ do while loop፣ ስለ for loop፣ ስለ switch statement እና ስለ logical operators ነው። እነዚህ while loop፣ do while loopዎች በጣም ይጠቅማሉ። C++ ላይ ብዙ ቦታ ላይ ጥቅም ላይ ይውላሉ እና ተከታተሏቸው፣ ፕራክቲስ አድርጉ። loops a loop repeatedly executes a set of statement until a particular condition is satisfied. ኮንዲሽኑ ሳቲስፋይድ እስከሆነ ድረስ በተደጋጋሚ ኤክስኪዩት ያደርጋሉ ሉፖች C++ ላይ። while loop statement repeatedly execute a target statement as long as a given condition remains true. ኮንዲሽን ማለት እዚህ while ብለን የምንጽፈው ፓረንቴሲስ ውስጥ የምንጽፈው ነው እና እሱ ኮንዲሽን ትሩ እስከሆነ ድረስ ከርሊ ብሬስ ውስጥ ያሉት ስቴትመንቶች just execute ይሆናሉ ማለት ነው። the loop iterates while the condition is true. At the point when the condition becomes false, program control is shifted to the line that immediately follows the loop. while loop ላይ እና for loop ላይ immediately ይቆማል just execute ማድረጉን but do while loop ላይ at least አንዴ execute ካደረገ በኋላ ነው የሚቆመው። which is the right syntax for the while loop? የትኛው ይሆናል? መጀመሪያ while እንላለን፣ ከዛ ፓረንቴሲስ ውስጥ እናስገባለን፣ ኮንዲሽን እናስገባለን፣ ከዛ just ዲስፕሌይ እንዲያደርግልን መጠየቅ ነው። ስለዚህ ይሄኛው ነው ማለት ነው። while loop, the loop's body is the block of statements within curly brace. እሺ ይሄኛውን ፕሮግራም ተመልከቱ። int number ወይም num equal to 1 while num less than 6 ነምበሩ ከ6 ያነሰ ከሆነ cout number ከዛ ነምበሩን ኤክስኪዩት ያደርግልናል። ምን እያደረገ? አንድ እየጨመረ ማለት ነው። አሁን ረን ሳደርግ አንድ ነምበር 1 ነምበር 2 ነምበር 3 ነምበር 4 ነምበር 5 አለን አይደል? እስከ 5 ብቻ ኤክስኪዩት ያደርገው ለምንድን ነው? እዚህ ሌዛን 6 እያለ ስለሆነ ነው። just ሌዛን 6 ማለት 6ን ኢንክሉድ አያደርግም። ነምበሩ ኤክስኪዩት ማድረግ የሚጀምረው ከአንድ ነው እና ደግሞ num equal to a ማለት በሌላ ስንጽፈው num ፕላስ እንደማለት ነው። ኢንክሪመንት አንድ እየጨመረ ኤክስኪዩት እንዲያደርግ ነው እየጠየቅን ያለ ነው። ስለዚህ ረንስ አድርገው ተመሳሳይ ነገር ነው ሀፕን የሚያደርገው። በሌላ ደግሞ num ፕላስ equal to 1 ይሄም ተመሳሳይ ነው። just አንድ እየጨመረ እንዲሄድ የመጀመሪያው ነምበር አንድ ነው። ከዛ 2 ከአንድ ቀጥሎ አንድ ላይ አንድ ስደምሩ 2 እና 3 4 እያለ አሁን ይሄኛውን 2 ተባረገው ምንድነው ሀፕን የሚያደርገው? አንድ የመጀመሪያው ኤክስኪዩት ይሆናል። ከዛ በኋላ አንድ ላይ 2 እየደመረ 3 ይሆናል። 3 ላይ 2 ሲደመር 5 እንደዚህ ነው ኤክስኪዩት የሚያደርገው 2 እየጨመረ ይሄ ነምበር የሚለው ኤክስኪዩት ይሆናል። ከዛ ይሄኛውንም ደግሞ ከ6 የሚያንሰው ነምበር ነው ማለት ነው። ይሄኛውን ኢንክሪዝ ባረግላችሁ ወደ 30 ኢንክሪዝ ባረግ እንዳለ ኦር ነምበሮችን ያወጣልኛል ማለት ነው። ምክንያቱም ከአንድ የሚጀምር ስለሆነ ይሄንን ከዜሮ ባስጀምር ደግሞ ዜሮ ይልና ሁሉም ኢቨን ነምበሮች ይሆናሉ። 0 ከዛ 0 ላይ 2 ስንደምር ይሄኛው 2 እሱን ስንደምር 2 ከዛ 4 6 እያለ እስከ 28 ይሄዳል። ከ30 ኤክስኪዩት እንዲሆን ከፈለግን ደግሞ ሌዛን ኦር ኢኳል ቱ የሚለውን ከጨመረን 30 ጭምር ኤክስኪዩት ይሆናል ማለት ነው። እሺ the example above declares a variable equal to 1 or int num equal to 1. The while loop checks the condition num less than 6 and executes the statement in its body, which increments the value of num by 1 each time the loop runs.
በአንድ እየጨመረ ቅድም ጅምር ላይ ያየነው ነው። After the fifth iteration num becomes 6 and the condition is evaluated to false። ከአምስተኛው በኋላ ኤክስኪዩት ሲያደርግ ነምበሩ እንደሚሆነው 6 ነው እያለን ያለው ደግሞ ሌዛን 6 ነው አይደል? ስለዚህ ፎልስ ይሆናል። ስለዚህ ኢሚዲየትሊ ስቶፕ ያደርጋል ማለት ነው ኤክስኪዩት ማድረጉ። 5 ላይ የሚቆመው ለዛ ነው ሌዛን 6 እያለ ስለሆነ። Fill in the blanks to print x's value to the screen 5 times። የኤክስን ቫልዩ 5 ጊዜ። ስለዚህ while x less than or equal to 5 the value is ከዛ ምን እንበለው x plus 1 that means x plus 1 ከx ኢንክሪመንት ጋር ወይም x plus plus ከምንለው ጋር እኩል ነው ወይም ደግሞ በሌላ x plus equal to 1 ማለት እንችላለን። ስለዚህ 5 ጊዜ ነው ስክሪናችን ላይ የኤክስን ቫልዩ የሚያወጣው x 1 2 3 4 5 the increment value can be changed። እሺ increment value ሊቀየር ይችላል። just ነም 3 ማድረግ ይቻላል 2 4 የፈለግነውን ያህል ማድረግ እንችላለን። if changed the number of times the loop is run will change as well። ይቀየራል እሱም። አሁን ለምሳሌ ይሄንን ረን ባደርገው 2 ብቻ አውጥቶ ነው የምናየው ነምበር 1 ምክንያቱም ነምበር 1 የግድ ይወጣል እዚህ ከአንድ እንዲጀምር ስላል ነው። ነምበር 1 ይወጣል ከዛ እሱ ላይ 3 ይደምራል 3 ሲደምር ስንት ሆነ 4 ሆነ። ከዛ በኋላ 3 መደመር ይችላል አይችልም? ምክንያቱም 3 ከደመረ 4 ላይ 7 ነው የሚሆነው። እዚህ ግን ሌዛን 6 ነው የሚለው አይደል? ኮንዲሽኑ ሌዛን 6 ነው። ስለዚህ 2 ነምበር ብቻ ካወጣ በኋላ ስቶፕ ያደርጋል ማለት ነው ኤክስኪዩት ማድረጉ። ሶ ይሄን ነምበር ከፍ ባደርገውም ለምሳሌ 18 ልብል ኦር 28 የሚሆን እሺ 3 እየደመረ ይሄዳል እስከ 25 ማለት ነው። 25 ላይ 3 ሲደምር 28 ነው የሚሆነው። 28 ደግሞ ሌዛን 28 ፎልስ ነው። ስለዚህ እሱን ኤክስኪዩት አያደርገው። without a statement that eventually evaluates the loop condition to false the loop will continue indefinitely። ፎልስ የሚያደርግ እንትን ከሌለ ኢንዲፊናይትሊ ሉፕ ኤክስኪዩት ይሆናል ማለት ነው። እሺ you are given ኮድ ነው you are given a program that outputs all the numbers from 0 to 20. change the code to make it output only numbers that are multiple of 3 multiple of 3 ብቻ እንዲያወጣ ኤክስኪዩት እንዲያደርግ እናድርገው። ሶ ኢንት ነም ኢኳል ቱ መጀመሪያ ዲክለር ወይም አሳይን እናደርጋለን ኢኳል ቱ 3 ከ3 ነው መጀመሪያ ያለበት ምክንያቱም ትንሹ መልቲፕል ኦፍ 3 ስለሆነ። then while እሺ ከዛ ምን እንበለው ነም ሌዛን 20 while ነም ሌዛን ነምበሩ ከ22 ያነሰ ከ20 ያነሰ ሲሆን ሲያዩት እና ይሄን ነው ዲስፕሌይ እንዲያደርግ እንፈልገው ኤንድ ላይ ከዛ ነም ምንድነው ነም ፕላስ ኦር ኢኳል ቱ ማለት እንችላለን just like this ፕላስ ኢኳል ቱ 3 3 እየጨመረ እንዲሄድ ወይም ደግሞ ካልፈለግን ኢኳል ቱ ብለን ነም ፕላስ 3 ማለት እንችላለን ማለት ነው። ስለዚህ አሁን ኤክስፔክት የምናደርገው ቫልዩ ምንድነው 3 6 9 12 15 እና 18 ነው። እሺ ኦኬ ኛውን ላጥፋው ይሄኛው ጀስት ትርፍ ነው ረንስ አደረገው ልክ ነው ማለት ነው። ጀስት አውትፑታችን 3 6 9 ጀስት ላይክ እንደ ኤክስፔክትድ አውትፑት ነው።
fill in the blanks to increment Bacon's value by 2 and print only the even values ስለዚህ even value ብቻ print እንዲያደርግ ነው የምፈልገው int bacon ከ0 ነው የሚጀምረው ከዛ እዚህ ጋር while ትላላችሁ while bacon less than or equal to 20 so bacon plus ምንድነው ማድረግ ያለብን even እንዲሆን ሁለት መደመር ነው ከ0 ከጀመረ ከዛ 2 2 2 እያለ እየደመረ ስለሚሄድ even number ይሆናል ሁሉ using a while loop using increment or decrement the increment or decrement operators can be used to change values in the loop just ቀደም እንደነገርኳችሁ እንዲህ መጠቀም እንችላለን num equal to num plus 1 ከማለት num plus plus ማለት ስለሚቀል በዚህች ሜተድ መጠቀም እንችላለን ሶረንስ አረጋው 1 2 3 4 5 6 የቀድሞ አውትፑት ነው ምናገኘው ስለዚህ ኢንክሪመንት እንደዛም ዲክሪመንት ሲሆን ደግሞ እየቀነሰ ነው የሚሄደው ግን እዚህ ጋር ላርጅ ነምበር መተካት አለብን የግድ because አሁን ይሄንን ዲክሪመንት ባረጋው እና ረን ልበለው ከአንድ ያነሰ ቁጥር ሁሉንም ከአንድ ያነሰ ቁጥር ዛት means እስከ ኢንፊኒቲ እስከ ኔጌቲቭ ኢንፊኒቲ ነው ፕሪንት የሚያደርገው ምክንያቱም እዚህ ከአንድ ይጀምር ነው ያለው አይደለ ከዛ እዚህ ደግሞ ምንድነው ያለው ሌዛን 6 ይሆነ ዛት means ሌዛን 6 ማለት ትሩ ነው አይደል ከአንድ ይጀምር ከዛ ሌዛን 6 ኮንዲሽኑ ልክ እስከሆነ ድረስ ፕሪንት ማድረጉን አያቆም ኢንፋይናይትሊ ነው ፕሪንት የሚያደርግልን አውትፑቱ በጣም ብዙ ነው አያልቅም ኤክስኪዩሽን ታይም አውት አይ ቲንክ ብዙ ስለሆነ ይሆናል እንደዛ ያለው እና ኮንዲሽኑ ልክ እስከሆነ ድረስ ኤክስኪዩት ማድረጉን አያቆምም እና እዚህ 10 ሌቨል እና ከዛ ይሄኛው ግሬተር ዛን 1 ባረገው ሶ አሁን ረን ሳረግ ከ10 ጀምሮ ዲክሪመንት እያደረገ እስከ 2 ምክንያቱም ሌስ ዛን 1 አይ ሚን ግሬተር ዛን 1 ስላልኩኝ እስከ 2 እንትን ያደርጋል ዲክሪመንት እያደረገ ነምበሮችን ያስቀምጣል ማለት ነው 10 9 እያለ ሶ ኢንክሪመንት ዲክሪመንት እንደዛ ነው fill in the blanks to print x value from 1 to 5 increment x value using plus plus operator so while ከዛ plus plus operator so ምንድነው አውትፑቱ አሁን ከአንድ ይጀምርና 2 3 4 5ንም ኢንክሉድ ያደርጋል ሌዛ ነው ኢኳል ቱ ያለ ስለሆነ using a while loop a loop can be used to obtain multiple inputs from the user let's create a program that allows the user to enter a number 5 times each time storing the input in a variable new int number አንድ ይላል እሺ ከዛ number አስገባ int number while number less than or equal to 5 እሺ ኮድ የሚያስደርገን ቦታ እጂ ላሳያችሁ እኛውን ሰርተን እንለፍ while x less than or equal to 5 cin ነው ያው በ ኤክስትራክሽን ኦፕሬተር ስለሆነ እሺ ሞዲፋይንግ ካልኩሌት እሺ ነው ይሄ ነው int number equal to 1 ከዛ number ዲክሌር አደረገ total equal to 0 while num less than or equal to 5 ነምበሩን ተከታለ ከ5 ያልበለጠ ነምበር total plus or equal to number ይሄኛው ኮድ ምንድነው ያለ ያለው 5 ቁጥር ታስገባለ 5 የተለያየ የፈለከውን ቁጥር ታስገባለ ከዛ ሰሙን ያወጣልሃል ደምሮ total
ፕላስ ኦር ኢኳል ቱ ነምበር ሲል ያስገባኸውን ነምበር ደምሮ ቶታሉ 0 ነው። 0 ከምንም ጋር ብትደምር 0 ያው ነው አይደል? ቫልዩ አይቀየርም። ስለዚህ ቶታል ኢኳል ቱ ነምበር ቶታል ፕላስ ነምበር ያስገባኸውን ነምበር ከቶታሉ ጋር ይደምራል። ዛት ሚንስ የነምበሩ ድምር ይሆናል ማለት ነው አጠቃላይ ቶታል። ስለዚህ ረን ስታደርገው የሆነ ቁጥር ይጠይቃል፣ 3ን ላስገባ፣ ሌላም ይጠይቃል፣ 2ን፣ ሌላም ይጠይቃል፣ 1ን፣ 5 ነምበር ነው የምታስገባው የፈለከውን ነምበር። ስለዚህ ረን ስታደርገው 15ን ያወጣል ማለት ነው። የከተትኩት ቁጥር ስንት ነው? 1 2 3 4 5 ያንን ስደምሩ 15 ነው። እሺ ሌላ ነምበር 10 20 30 40 50 1 2 3 4 5 5 ነምበር ከተናል። ስንት ነው ኤክስፔክት የምናደርገው? 50 ሲደመር 40 90 120 140 150 ስለዚህ 150 ነው አውትፑታችን። ስለዚህ ይሄ ኮድ ምንድነው የሚያደርገው? 5 ነምበር ታስገባለህ። ነም ሌስ ዛን ኦር ኢኳል ቱ 5 ከ5 ሊያንስም ይችላል፣ 5 ነምበርም ሊሆን ይችላል፣ ግን ከ5 ነምበር መብለጥ የለበትም እና ያንን ታስገባለህ። ኔጌቲቭም ነምበር መተካት ትችላለህ ባይዞ ኢንቲጀር እስከሆነ ድረስ። ስለዚህ እሱን ደምሮልህ ነው የሚያወጣው ማለት ነው። እሺ በዚህኛው አፕ እንሞክረው። ተመሳሳይ ነው፣ ኮፒ አድርጌ ነው ያመጣሁት ኤክሰፕት ከዚህኛው ላይ ነው። ምክንያቱም ሲያውት ኢንተሪ ነምበር የሚለው ጀስት ነምበር እንድታስገባ እንደ ጥያቄ እንዲቀርብልህ ነው። ለውጥ የለውም ኤክሰፕት ይሄ ነገር ኢንተሪ ነምበር የሚለው ይታያል። እሱን ካጠፋው ግን ኢንተሪ ነምበር የሚል አይመጣም። ከዛ ዝም ብለህ ቁጥር ብቻ ታስገባለህ እንጂ አሁን እዚህ ጋር ሳስገባ ለምሳሌ 8ን ሳስገባ ኢንተሪ ነምበር ይለኛል። እንደገና ሌላ ቁጥር እንዳስገባ 7 4 6 ከዛ 9 አሁን ይህንን ደምሮ 34 ያደርግልኛል ማለት ነው። እንደዚህ ነው። Fill in the blanks to enter 5 numbers from the user and print their sum. ቀደም እንደሰራ ነው። while ከዛ ቶታል ተመሳሳይ ነገር ነው። ቀደም ቶታል ኢኳል ቱ ቶታል ፕላስ ኢኳል ቱ ብሎ ነው ነምበር ያለን። እዚህ ግን ቶታል ኢኳል ቱ ቶታል ፕላስ ነምበር ተመሳሳይ ነገር ነው። ስለዚህ መጨረሻ ላይ ቶታሉን እንዲያወጣልን ነው የምንፈልገው። The for loop. A for loop is a repetition control structure that allows you to efficiently write a loop that executes a specific number of time. እና ሲንታክሱ ይሄን ይመስላል። ፎር ትልና ኢኒት የሚለውን ኢንት ነው ኢንት ለማለት ፈልጎ ነው። ከዛ ሰማይ ኮለን ይኖራል። ኮንዲሽን ሰማይ ኮለን ኢንክሪመንት ይልና ከዛ ስቴትመንቱን ይጽፋል ማለት ከርሊ ብሬስ ውስጥ። The int step is executed first and does not repeat. Next the condition is evaluated and the body of the loop is executed if the condition is true. In the next step, the increment statement updates the loop control variable. Then the loop's body repeats itself, only stopping when the condition becomes false. እንዲህ ነው ምሳሌ ተጠቅሞላችኋል። ፎር ኢንት ኢኳል ቱ 1 ሰማይ ኮለን ኤክስ ሌስ ዛን 10 ሰማይ ኮለን ኤክስ ፕላስ ፕላስ። አሁን አውትፑቱ ምን ይመስላችኋል? እዚህ 1 2 3 4 ይልና እስከ 9 ያወጣላችኋል ማለት ነው። The int and increment statement may be left out if not needed, but remember the semicolon are mandatory. Which one is the correct syntax for the for loop?
ኮሬክት ሲንታክሱ የቱ ነው? ፎር ትላላችሁ። ከዛ ፓረንተሲስ አስፈላጊ ነው። ኢንት ኤክስ ኢኳል ቱ 1 ኤክስ ሌስ ዛን 10 ስለዚህ ይሄኛው ነው ማለት ነው። The example below uses for loop to print numbers from 0 to 1 ይሄኛው ከ0 to እስከ 9 ነው። ራን ስታደርገው 0 1 2 እስከ 9 ያወጣላል። ኢንክሪመንት አንዳንድ እየጨመረ ስለሚሄድ ነው ኢንክሪመንት ያለው። ሁለት እየጨመረ እንዲሄድ ማድረግ ትችላለህ። እዚህ ጋር ፕላስ ኢኳል ቱ 2 ትልና ሁለት እየጨመረ ይሄዳል እና እንደዛ ነው። ፎር ኢንት ኤ ኢኳል ቱ 0 ከ0 ነው የሚጀምረው። ኤ ሌስ ዛን 10 ከ10 ማነስ አለበት ኮንዲሽኑ የኛው ኮንዲሽን ነው። ከዛ ኢንክሪመንት የሚያደርገው ሁለት ነው። ሶ ሲአውት ብላችሁ ተጽፉ የምታዩትን አውትፑት ይሰጣችኋል ማለት ነው። When a increments to 10 the condition evaluates to false and the loop stops. Fill in the blanks to print x's value to the screen 10 times. 10 ጊዜ የx value 4 ትሉና int x እና ከዛ a ነው x ነው። It is possible to change the increment statement እንደፈለገ ቼንጅ ማድረግ ይችላል። እዚህ እንደምታዩት ኮዱ ላይ a plus equal to 10 ነው ያለው። ስለዚህ እሺ ምን ይመስላችኋል? የዚህ አውትፑት 0ን ይሰጣል። ከዛ 10 ሲደምር 10 20 30 40 አይደል? 50 ለምንድን ነው ያልወሰደው? ሌዛን 50 ያለ ስለሆነ ነው። and እዚህም ተመሳሳይ ነገር ነው። ጀስት 3 እየቀነሰ ነው ዲክሪመንት እያደረገ ነው የሚሄደው ቫልዩም በ3 እየቀነሰ ሶ የኤ ቫልዩ 10 ነው። ከዛስ ሌዛን 0 መሆን አለበት መጨረሻው። ከዛ 3 እየቀነሰ መሄድ አለበት ማለት ነው። ስለዚህ አንድ ላይ ይቆማል። ኮድ ኮች you are on a 5-hour sea voyage. The ship sails at a speed of 40 km/h. Write a program that will output how many kilometers the ship has traveled by each hour. Remember to use end line to create a new line for every iteration output. እሺ ዲስታንሱ ከ0 ነው የሚጀምረው። ሶ ምን እናድርገው? 4 ከዛ ኮንዲሽኑን ትጽፋለህ። ዌት ኢንት ትልና ከዛ ምንድነው ታይሙ ከአንድ እንደሚጀምር ትነግራለህ። ታይምን ቲ ልበለው ቲ ኢኳል ቱ 1 ከዛስ ቲ ሌዛ ነው ኢኳል ቱ 5 እስከ 5 አይደል የሚለን። እሺ ስፔስ ልጠቀም ሞር ክሊር እንዲሆን። ከዛ ታይም ፕላስ ፕላስ ኢንክሪመንት እያደረገ ይሄዳል እስከ ስንት? እስከ 5። እሺ ኢንት ታይም ኢኳል ቱ ልክ ነን አይ ቲንክ። ከዛ በኋላ ዲስታንስ እዛ ጋር የምታዩት ዲስታንስ በመጀመሪያው ዲስታንስ ስንት ነው? 40 ኪሎ ሜትር ነው አይደል ሄደው። ከዛስ በሁለተኛው ስንት ሜድ ይመስላችኋል? ታይም 1 ሲሆን 1 ታይምስ 40 አይደል? ታይም 2 ሲሆን 80 ኪሎ ሜትር ነው የሚሄደው። ዛት ሚንስ 40 ታይምስ ታይም ሶ ዲስታንስ ኢኳል ቱ 40 ታይምስ ቲ። ምክንያቱም ታይም 2 ሲሆን 80 3 ሲሆን 40 ጊዜ 320 እንደሚሆን እናውቃለን። ሶ ሰማይ ኮለን ሲአውት ምንድን ሲአውት ዲስታንሱን ነው የጠየቀን ኢንድ ላይ። ሶ አይ ሆፕ እንደሚሰራ ተስፋ አደርጋለሁ።
ኦኬ እዚህ ጋር ተሳስተናል አያችሁ ከኢንክሪመንት በኋላ መግባት የለበትም አይ ቲንክ የሆነ ነገር ተሳስተናል አውትፑታችን ተመሳሳይ አይደለም ኦልራይት አይ ሆፕ ከርሊ ብሬሱን ያስቀረ ነው ሶ ይሄን ይመስላል ማለት ነው አውትፑታችን 40 80 120 እያለ ይቀጥላል fill in the blanks to print even or multiples of 2 values from 0 to 20 ስለዚህ ከ0 እስከ 20 ያሉትን ኢቨን ነምበሮች ብቻ እንትን እንዲያደርግ ነው ስለዚህ ሰማይ ኮለን ነው እዚህ የሚቀረው x less than or equal to 20 ከ20 ከዛ ሰማይ ኮለን x plus equal to 2 so x ን አውትፑት እንዲያደርግ ከጠየቅ ነው ልክ ነው ማለት ነው the do while loop unlike for and while loops which test the loop condition at the top of the loop the do while loop checks its condition at the bottom do while loop condition at the bottom ነው ቴስት የሚያደርገው ሲንታክሱን እንደምታዩት እዚህ ጋር do ይልና ከርሊ ብሬስ ውስጥ ስቴትመንት ይጽፋል ከዛ ከከርሊ ብሬስ ውጭ while ብሎ ኮንዲሽኑን ያስቀምጣል ማለት ነው የቀደሞቹ ኮንዲሽኑን ከላይ ነበር ስናይ ነበረው for example you can take input from the user then check it if the input is wrong you can take it again እሺ do while loop ይሄኛው ነው here is an example so output ምን ይመስላችኋል እዚህ do ይልና ሲያውት a እንዲያወጣ ይጠይቃል ከዛ ኢንክሪመንት እንዲያደርግ ነው የተፈለገው ሶ ኮንዲሽኑ ደግሞ a less than 5 ስለዚህ እስከ i hope እስከ 4 እንደሚያወጣ ሶ 0 1 2 3 4 ኮንዲሽኑ እዚህ ታች ነው እንደምታዩት መጨረሻ ላይ ሲአውት ከ0 ይጀምርና ኢንክሪመንት እያደረገ ራሱን አንድ እየጨመረ እስከ less than 5 ይሄዳል ማለት ነው እሺ ኮንዲሽኑ ፎልስ ብናደርገው ምን ሀፕን ያደርጋል ለምሳሌ እዚህ ጋር 10 ብናደርገው int a equal to 10 ኮንዲሽኑ ምንድነው a less than 5 ከሆነ ነው የሚሰራው ግን እዚህ a 10 ከሰጠነው እና for loop ላይ እና while loop ላይ ኤክስኪዩት አያደርግም እዚህ ላይ ግን at least የa ቫልዩ ዲስፕሌይ ካደረገ በኋላ ነው ጀስት ኤክስኪዩት ማድረጉን የሚታው ምክንያቱም ኮንዲሽኑ ከሲ አውት በታች ነው ያለው ማለት ነው as fill in the blanks to print x variables values 10 times ስለዚህ do while loop ነው while x less than ስንት 10 10 times ነው እንደሚያደርገው ምክንያቱም ከ0 ስለሚጀምር ከ0 እስከ 9 ማለት 10 ነው while versus do while if the condition evaluated to false the statement in do would still run once በdo ውስጥ ያለው ስቴትመንት አንዴ ረን ያደርጋል ምክንያቱም ለምሳሌ እዚህ ጋር ኤን እንትን አድርግ ነው ያላችሁት ኤን ዲስፕሌይ አድርግልኝ ነው ያላችሁት ስለዚህ ይሄን ዲስፕሌይ ካደረገ በኋላ ነው ወደ ኮንዲሽኑ የሚሄደው ኮንዲሽኑ ጀስት ልክ ከሆነ ትሩ ከሆነ ተደጋጋሚ ሌላ እንዳዘዛችሁት መሰረት ዲስፕሌይ ያደርግላችኋል ግን ኮንዲሽኑ ልክ ካልሆነ ጀስት የኤን ቫልዩ ብቻ አትሊስት ዋንስ ኤክስኪዩት ካደረገ በኋላ ነው ስታፕ የሚያደርገው do while loop executes the statement at least once and then tests the condition the while loop executes the statement after testing condition
while loop ግን ምንድነው መጀመሪያ ኮንዲሽኑን ቴስት ካደረገ በኋላ ነው ኤክስኪዩት ማድረግ የሚጀምረው code coach a supermarket has launched a champagne offering a 15% discount on 3 items. Write a program that takes the total price for every purchase as input and output the relevant discount. Sample input ይሄን ይመስላል 15000 ና output ደግሞ እነዚህ ናቸው እነዚህ ቁጥሮች ምንድናቸው 15000 ሲባዛ 0.15 0.15 ማለት 15% ነው ያም እንደሚሰጠን 2250 ይሰጠናል ሌሎችም እንደዛው ስለዚህ ነው purchase amount ከዜሮ ነው የሚጀምረው ከዜሮ ነው የሚጀምረው ቶታል ፕራይሱ just declare ተደርጓል በደብል so do while loop ነው የምንጠቀመው do ቶታል ፕራይሱን እኛ ነው የምናስገባው አይደል ስለዚህ cin total price cout ደግሞ ምን ሊሰጠን ይገባል total price times ምን 0.15 አይደል so total price price times 0.15 እና ደግሞ purchase amount ኢንክሪመንት እያደረገ ይሄዳል ማለት ነው ራሱ I think የዱ ውስጥ የምንከተውን ነገር ጨርሰናል while እንልና ኮንዲሽኑን እናስቀምጣለን purchase amount less than 3 purchase amount ራሱን ኢንክሪዝ እያደረገ ነው የሚሄደው ከ0 ይጀምርና እስከ 2 so ቼክ እናድርገው ስለዚህ ቴስቷን 1500 እነዚህን 3 ኢንፑቶች ሲከት አውትፑታችን ኦኬ ኢንድ ላይን ብለን ማስቀመጥ አለብን እዚህ ጋር በሌላ ላይን እንዲያስቀምጥልን ኢንድ ላይን ስለዚህ እንዲህ ስናስገባ ተመሳሳይ በ0.15 አባስቶልን ያስቀምጣል ማለት ነው How is a do while loop different from while loop በምንድነው የሚለየው at least do while loop runs your code at least one times and at least run ያደርግልናል as with other loops if the condition in the loop never executes to false the loop will run forever false የማይሆን ከሆነ ሁሌ አሁን ይኛውን እንደምታዩት ኮንዲሽኑ everything ምንድነው ልክ ነው ማለት ነው ስለዚህ false አይሆንም በጭራሽ so execute የሚሆነው forever ነው 42 ዝም ብሎ execute ይሆንላል ማለት ነው greater than 0 ነው ኮንዲሽኑ ስለዚህ ልክ ነው 42 greater than 0 እስከሆነ ድረስ cout a ይሄን ዲስፕሌይ እንዲያደርግ ነው የተጠየቀው ስለዚህ 42ን ዝም ብሎ ይሰጣል ማለት ነው forever አያቋርጥም ይሄኛው ኮንዲሽኑ ልክ እስከሆነ ድረስ እንደ ሌላው ሉፕ ነው ሌላው ሉፕ ላይም እንደዚሁ ረን ያደርግልሃል ኮንዲሽኑ ልክ እስከሆነ ድረስ ማለት ነው always test your loops so you know that they operate in a manner you expect fill in the blanks to print this is a loop to the screen 15 times 15 ጊዜ ስለዚህ እዚህ ጋር x ነው ዲክሌር የሆነው ስለዚህ x less than 15 less than or equal to 15 ጊዜ this is loop የሚል ቴክስት ታገኛለህ ማለት ነው a switch statement
multiple conditions. Sometimes there is a need to test a variable for equality against multiple values that can be achieved using multiple if statements. ከዚህ በፊት እንዳየነው የሆነ ተደጋጋሚ if statement የሚያስጠቅም ነገር ካለ እንዲህ if statement ነበር የምንጠቀመው። አያችሁ አሁን age 42 ነው የሚለው ትክክለኛው age ከዛ if age 16 ከሆነ too young በልልኝ ስክሪኑ ላይ ኤጁ 42 ከሆነ አደልት በልልኝ አሰባ ከሆነ ሲኒየር ስለዚህ ይሄ ረንስ አረጋው አሁን አደልት የሚለው ነው ዲስፕሌይ የሚሆነው ምክንያቱም ኤጁ 42 ስለሆነ ይሄንን በሲምፕል ሜተድ በስዊች መስራት እንችላለን ነው እሺ እንደሚለው switch statement is more elegant solution in this scenario. Fill in the blanks to print you can drive a car if the variable age equals 16. Print buy a lottery ticket if the age is equal to 18. ስለዚህ equal to ሳይን መጠቀም ነው እዚህ ጋር እድሜ ከ16 ከሆነ መኪና መንዳት ትችላለህ የሚለውን አውጣልኝ እድሜ 18 ከሆነ ደግሞ ሎተሪ ባይ አድርግ ነው የሚለው so switch statement ስናይ ደግሞ the switch statement tests a variable against a list of values which are called case to determine whether it is equal to any of them እንደዚህ ነው ሲንታክሱ switch ከዛ ኤክስፕሬሽኑን ያስቀምጣል እነዚህ በከርሊ ብሬሶች ውስጥ everything ያስገባል ማለት ኬዝ ይሄ ከሆነ ይሄንን አውጣልኝ ከዛ ብሬክ ማለት ተርሚኔት ማድረግ ነው ኬዝ ኤን ቫልዩስ ታስገባ ይሄንን አውጣልኝ እንዲህ ያላችሁ የፈለጋችሁትን ያህል መጠቀም ትችላላችሁ a switch evaluates the expression to determine whether it is equal to the value in the case element a statement if a match is found it executes the statement in that case ካገኛ አንዲ ካገኛ ትክክለኛው መልስ እዛ ላይ ያቆማል ማለት ነው a switch can contain any number of case statements which are followed by the value in question and a colon እንጠቀማለን value እንጠቀማለን parenthesis እንጠቀማለን ከዛ break እንጠቀማለን ማለት ካስፈለገም default which shows the correct syntax for switch statement ትክክለኛው ሲንታክስ ምንድነው ስዊች ስለና ኤክስፕሬሽኑን ታስገባለህ ከዛ በኋላ በከርሊ ብሬሶች ውስጥ ማስገባት ነው just like this here is the previous example written using a single switch statement ለምሳሌ ይሄንን ስንሞክረው ምንድነው የቀድሙ በኢፍ ስቴትመንት የተጠቀምነው int age equal to 42 ነው እድሜክ ከዛ switch age ይልና ከርሊ ብሬሶች ውስጥ ኬዝ 16 that means እድሜክ 16 ከሆነ ሲያውት to young የሚል ቴክስት አገኛለህ ብሬክ ይልና እሺ ሰማይ ኮለኖችን ሌላ ደግሞ ኮለኖችን ከርሊ ብሬስ እንዴት እንደምትጠቀሙ ብሬክ እንዴት እንደተጻፈ በደንቢው ይጠቅማችኋል ኤረር ምናምን እንዳያጋጥማችሁ ኬዝ 42 ምንድነው የሚለው ሲአውት አደልት ኬዝ 42 ከሆነ አደልት ነው የሚለው ከዛ ብሬክ ኬዝ 70 ከሆነ ኬዝ 70 ኮለን ሲአውት ሲኒየር ይላል ማለት ነው ከዛ በሰማይ ኮለን ይዘጋል ብሬክ ይልና እሱንም በሰማይ ኮለን ይዘጋል እና ይሄኛው ከርሊ ብሬስ የዛኛው ከዚህኛው ጋር እንትን የሆነ ነው ሶ አሁን ረንስ አድርገው ተመሳሳይ እንደቀደሙ አደልት የሚል አውትፑት ነው ማገኘው እዚህ ጋር 16 ባረገው too young የሚል ቴክስት አገኛለሁ ማለት ነው ስለዚህ ይሄኛው ይቀላላ ከኢፍ ስቴትመንት ኢፍ ተደጋጋሚ ከመጻፍ ይሄኛው በቀላሉ በትንሽ ላይ መጻፍ ይሻላል ማለት ነው ይሄኛው ይሻላል ከብዙ ኢፍ statement so ኮድ ኮቹን ስናይ a coffee
vending machine makes 5 types of coffee. አንደኛው ላቴ፣ ሁለተኛው አሜሪካኖ፣ ሶስተኛው ኤስፕሬሶ፣ አራተኛው ካፑቺኖ፣ አምስተኛው ማኪያቶ ነው። Write a program that will take a number from the customer as input and serve the corresponding coffee type. ከከስተመሩ ትዕዛዝ ይቀበልና ከዛ በኋላ የፈለገውን ነገር እንዲሰጥ። ለምሳሌ ሳምፕል ኢንፑት ሁለትን ካስገባ ከስተመሩ አሜሪካኑን እንዲያመጣለት አሽኒ ሶ እንደምታዩት እዚህ ጋር 5 ምርጫ 5 ቾይስ ቀርቦልኛል። ስለዚህ ስዊች ስቴትመንት መጠቀም ነው ማለት ነው። ስዊች ከዛም ታደርጋለህ ቾይስ ትልና ይሄን ላጥፋላችሁ። ሶ ከርሊ ብሬስ ውስጥ ኬዝ 1 ከዛ ኮለን ከዛ ኬዝ 1 ምንድነው ሲ አውት ምን ይወጣልኝ ኬዝ 1 ልክ ከሆነ ላቴ የሚለው ላቴ አይ ሆፕ እንደዚህ ነው። ከዛ ኢንድ ላይ ከዛ ብሬክ and case 2 ከሆነ ኮለን ሲ አውት ምን ይወጣልኝ አሜሪካኖ just ይሄ ላይን ይሄ ቴክስት እንዲወጣልኝ ነው ፈልገው። ከዛ ብሬክ ካላስቀመጣችሁ ሁሉም ነው ኤክስኪዩት የሚሆነው። ኬስ 3 ሶስተኛውን ከመረጠ ሲ አውት እሺ ምንድነው ኬስ 3 ኤስፕሬሶ ነው የሚለው ኤስፕሬሶ ኢንድ ላይን ብሬክ ኬስ 4 ሲ አውት ካፑቺኖ ብሬክ እና ኬስ 5 ሲ አውት ለከነይ ሲ አውት ማኪያቶ አይ ሆፕ እንደዚህ ነው። ሶ ኢንድ ላይ ከዛ ብሬክ ሶ ረንስ አድርገው ልክ ነኝ ማለት ነው። ስለዚህ አንድን ሲጠይቅ ላቴ የሚለውን ያወጣለታል። ኬስ 2 ሁለትን እንደ ኢንፑት ሲያስገባ አሜሪካኖ፣ 3ን ወይም 5ን እንደ ኢንፑት ሲያስገባ ማኪያቶ የሚል አውትፑት ያገኛል ማለት ነው። Fill in the blanks to test the age variable against 16, 18 and 21 values and print corresponding text to the screen. ስለዚህ switch ኬዝ 18 ሲሆን ባይ ሎተሪ ትኬት እና
ዲፎልት ኬዝ የምንለው ኬዞች ውስጥ ያለው ኤክስኪዩት ማይሆን ከሆነ ወይም ኬዞች ውስጥ ያለው ከኢንት ብለን ካስገባነው ጋር ተመሳሳይ ካልሆነ ዲፎልት ውስጥ ያለው ነው ማለት ጀስት እንደ ኤልዝ ኢፍ ኤልዝ ላይ ኢፍ ውስጥ ያለው ትክክል ካልሆነ ኤልዝ ውስጥ ያለው ኤክስኪዩት እንደሚሆነው። ስለዚህ አያችሁ እዚህ ጋር ኤጅ 25 ነው 16 ከሆነ ቱ ያንግ በል እንዲል ነው የፈለገው ብሬክ ይልና 42 ከሆነ አደልት 70 ከሆነ ሲኒየር ዲፎልት እነዚህ ውስጥ ከሌለ ደግሞ this is default case የሚለውን እንዲያወጣ ነው የፈለገው። ስለዚህ ራን ስታደርገው this is default case ምክንያቱም 25 16 አይደለም 42 አይደለም 70 አይደለም ዲፎልት ለዚህ እዚህ ነው የሚጠቅመው ጀስት እንደ ኤልዝ ነው። ሁሌ ደግሞ መጨረሻ ላይ ነው አፒር የሚያደርገው fill in the blanks to test the value of the variable x if x is 2 print its areas to the screen otherwise the default case print the default case to the screen እሺ የኤክስን ቫልዩ ነው የፈለገው ስለዚህ እዚህ ጋር ኤክስ ተካለው ከዛ ዲፎልት እንደዚህ ነው ለከና ማለት ነው። ብሬክ ስቴትመንት የምንለው ደግሞ አሁን ለምሳሌ ይሄንን ያለ ብሬክ የተጻፈ ስቴትመንት ነው ረን ስናደርገው ሁሉንም ነው ኤክስኪዩት የሚያደርገው ቱ ያንግ አደልት ሲኒየር ስለዚህ ተርሚኔት ለማድረግ ነው ማለት ነው ብሬክ የሚጠቅመው። ከዲፎልት ባለ ብሬክ አያስፈልገንም ግን ከኬዞችን እንደጨረስን ጀስት ያስፈልገናል ማለት ነው። What would occur if we forget to insert break after a case? ስለዚህ ምንድን የሚለው the rest of the case would execute until ይሄ ነው ማለት ነው። ሎጂካል ኦፕሬተርስ የምንላቸው ኤንድ ኦር ኖት ነው እዚህ ላይ የምንጠቀመው። ኤንድን በዚህ ሲምቦል ነው የምንጠቀመው ሁለት የኤንድ ሲምቦል ስፔሻል ካራክተር የኤንድ ሲምቦል ነው የምንጠቀመው። ለኦር ደግሞ ሁለት ቨርቲካል ላይኖችን እንጠቀማለን። ለኖት ኦፕሬተር ደግሞ ኤክስክላሜሽን ማርክን እንጠቀማለን ማለት ነው። ሎጂክ ላይ እንደምታውቁት ኤንድ እንዴት ነው የሚሆነው? ፎልስ ኤንድ ፎልስ ሲሆን ፎልስ ነው ኤንድ ላይ ሁለቱም አንዱ ትሩ አንዱ ፎልስ ሲሆን ደግሞ ያም ፎልስ ነው። ፎልስ ኤንድ ትሩ ሲሆን ፎልስ ነው። ትሩ ኤንድ ትሩ ሲሆን ብቻ ግን ትሩ ነው በኤንድ ኦፕሬተር ጊዜ። ስለዚህ ኤንድ መጠቀም ነው እዚህ ጋር ምንድነው ዌልካምን ጀስት ዲስፕሌይ ያደርግልኛል። አንዱ ቫልዩ ትክክል አይደለም መኒ 4 ነው እዚህ ጋር ያለን ግን ግሬተር ዛን 500 ከሆነ ነው የሚለው ይሄኛው ፎልስ ነው። ኤንድ ኤጅ ግሬተር ዛን 21 ነው የሚለው ዛት ሚንስ 23 ማለት ከ21 ግሬተር ዛን 21 ነው አይደል? ስለዚህ ትሩ ኤንድ ፎልስ ነው ያለን። ትሩ ኤንድ ፎልስ ማለት ደግሞ ማለት ነው ፎልስ ነው አይደል? ስለዚህ ኮንዲሽኑ ፎልስ ነው ምንም ኤክስኪዩት አይሆንም ማለት ነው። ኖ አውትፑት ነው የምታገኙት። ሶ ኢንት ኤጅ ኢኳል 20 እድሜው 20 ነው። ኢፍ ኤጅ ግሬተር ዛን 16 ኤንድ ኤጅ ሌስ ዛን 60 አክሰፕትድ። ስለዚህ ይሄ ልጅ 20 እድሜ ያለው አክሰፕትድ ነው ወይስ ሪጀክትድ ነው የሚባለው? አክሰፕትድ ምክንያቱም 20 ከ16 ይበልጣል ያ ትሩ ነው። ኤንድ ኤጅ ሌስ ዛን 60 ከ60 ያንሳል። ስለዚህ ረን ስናደርገው አክሰፕትድ የሚል አውትፑት እናገኛለን። The result of A and B is true if both true ከሆነ within a single if statement logical operators can be used to combine multiple conditionዎችን ኮምባይን ለማድረግ ይጠቅማሉ። just like ከአንድ ከሁለት በላይ ለምሳሌ እዚህ ጋር እንዳለ እዚህ ጋርም እንዳለ እንደምታዩት ኤጅ ግሬተር ዛን 16 ኤንድ ኤጅ ሌስ ዛን 20
ኤንድ ግሬድ ከ50 ከሆነ አክሰፕትድ ነው። እሺ ስለዚህ ግሬዱ ከ50 ይበልጣል 80 ነው። ኤጁ ከ60 ያንሳል 20 ነው። ከ16 ይበልጣል 20 ነው። ስለዚህ ረን ስታደርገው አክሰፕትድ ነው የሚልክ። እሺ ይሄኛውን ኤጅ ለምሳሌ በቀይረው 15 ላድርገው። አንዱን ኮንዲሽን አያሟላም አይደል? ስለዚህ ነው አውትፑት ነው የምታገኘው። ኤጅ ሌዛን 16 ነው መሆን ያለበት እና ስለዚህ አንዱ ስላልተሟላ አውትፑት አይኖረንም ማለት ነው። or rejected. How many AND operators can be used if in one if statement? As many as you want. እንደፈለክ መጠቀም ትችላለህ። ኦር ኦፕሬተር ደግሞ ሁለት ቨርቲካል ላይን ነው እንደምታዩት። ኦር ፎልስ የሚሆነው በአንድ ኬዝ ብቻ ነው። ሁለቱም ፎልስ ሲሆን እዚህ ጋር ፎልስ ትሩ ሲሆን ትሩ ነው። ፎልስ ኦር ትሩ ትሩ ነው። ትሩ ኦር ፎልስ ትሩ ነው። ትሩ ኤንድ ትሩ ትሩ ኦር ትሩ ትሩ ነው ማለት ነው። ግን ፎልስ ኤንድ ፎልስ ኦር ፎልስ ሲሆን ብቻ ነው ፎልስ የሚሆነው በኦር ጊዜ እና ይሄኛው ቨርቲካል ሁለት ቨርቲካል ላይን ነው። ኦር ዲተርማይን የሚሆነው በሱ ነው። እና እዚህ ጋር እንደምታዩት ኤጅ ኢኳል ቱ 16 ነው እና ስኮሩ 90 ነው አይደል? ስኮር ግሬተር ዛን 90 50 የሚለው ትክክል ነው፣ የሰራው 90 ነው። ኤጅ ደግሞ ግሬተር ዛን 20 የሚለው ፎልስ ነው አይደል? ምክንያቱም 16 ነው ኤጅ የሚለው። ስለዚህ ይሄኛው አክሰፕትድ ነው ሪጀክት ነው የሚሆነው። አክሰፕትድ ነው ምክንያቱም አንዱ ኮንዲሽን ልክ ስለሆነ ትሩ ኦር ፎልስ ትሩ ስለሆነ ማለት ነው። ኦር ኦፕሬተርን ስንጠቀም ጀስት ሁለቱም ፎልስ መሆን አለበት የግድ ኮንዲሽኑ ፎልስ እንዲሆን። ፊሊንግ ዘ ብላንክስ ቱ ፕሪንት ዌልካም ኦን ዘ ስክሪን። ዌልካም የሚለውን ስክሪናችን ላይ የሚለው ኤንድ ከተጠቀምን አይሆንም። ምክንያቱም መኒ ግሬተር ዛን 500 የሚለው ፎልስ ስለሆነ። ኦር ስንጠቀም ግን ኦርን ስንጠቀም ዌልካም የሚለውን ዲስፕሌይ ያደርግልናል። ኖት የሚለው ደግሞ በኤክስክላሜሽን ማርክ ነው። ኖት ማለት ትሩ ከሆነ ፎልስ ነው የሚያደርገው እንትኑ ኮንዲሽኑ። እዚህ ጋር ኮንዲሽኑን እንደምታዩት ኢፍ ፊልና ኤጅ ግሬተር ዛን 16 ነው የሚለው። ኤክስክላሜሽን ማርክ ግን ከፊት ስላለ ኢፍ ኤጅ ናት ግሬተር ዛን 16 ነው ብለን የምናነበው ኮንዲሽኑ። ኢፍ ኤጅ ናት ግሬተር ዛን 16 ይሄንን አውትፑት እንዲያደርግ ነው የሚጠይቀው። ስለዚህ አሁን አውትፑታችን ምን ይሆናል? your age is less than 16 አይደል? ምክንያቱም ኤጃችን 10 ስለሆነ 10 ደግሞ ከ16 የሚያንስ ነው። ስለዚህ ኮንዲሽኑ ልክ ነው። your age is less than 16 የሚል አውትፑት እናገኛለን። be careful using this because false means true. ኤክስክላሜሽን ማርክ ያደርግና ፎልስ ሚንስ ትሩ ስለሆነ። ኮድ ኮች along with other physical health requirements astronauts candidates must have perfect vision 100% perfect vision ሊኖራቸው ይገባል and their height must be between 62 and 75 inches ቁመታቸው ይሄን ያህል ሊሆን ይገባል። write a program that accordingly takes the vision percentage and height in inches as an input and print passed if the given condition are satisfied and failed if otherwise. ቪዥን እናስገባለን፣ ሄት እናስገባለን። ይኸኛው እንዳጥፋው። ኢፍ እንልና ከርሊ ብሬስ ሳይሆን ፓረንቴሲስ ምንድነው ኮንዲሽኑ? ሃይት ግሬተር ዛን ስንት ከሆነ 62 ነው ያለ ኤንድ ሃይት ሌስ ዛን I think 75 75
ኤንድ ሌላም ኮንዲሽን አለን ኤንድ ምንድነው ቪዥን 100% መሆን አለበት ኢኳል ቱ 100% 100 ከሆነ ከሊብሬስ ውስጥ ሲያውት ታልፋለ ማለት ነው ፓስ ኤንድ ላይን ኤልዝ ሲያውት እንደምታደርገው ፌል ነው ማለት ነው የምታደርገው አይ ሆፕ እንደዚህ እንደሆነ ፌል እና ፓስ ኦኬ ፓስድ እና ፌልድ passed and failed so run ስናደርገው አሁን ቴስት 1 ላይ 100 እና 70 ሲከት ልክ ነው ፓስድ ይልሃል ሳይት የግድ 100 መሆን አለበት ሳይት 100 ካልሆነ ፌልድ ነው የምትሆነው ምክንያቱም ኤንድ ኦፕሬተር ስለሆነ የተጠቀምነው አንዱ ልክ ካልሆነ ይጥለዋል the result of a or b is true if ምን ከሆነ ነው ወይ a ወይ b true ከሆነ እና ሁለቱም true ከሆነ ኪውዝ አለን እሷን እንይና እንጨርስ type in the code to enter a value and store in the variable x then test if it's greater than 20 print x is big on the screen if x is less than 10 print x is small ስለዚህ x is big የሚለው greater than 20 ከሆነ ነው less than 10 ከሆነ ደግሞ small የሚል ቴክስት እናገኛለን type in a code to print in a loop to the screen 5 times using the while loop በመጠቀም 5 ጊዜ ስለዚህ እዚህ ጋር 5 ጊዜ እና xን ኢንክሪመንት ያደርጋል type in a code to print in a loop to the screen 7 times using for loop ስለዚህ ሉፓችን for ነው for loop x less than 7 x increment እያደረገ ስለዚህ ይሰራል ማለት ነው which of the following is true for a switch statement the switch statement must always contain default case the switch statement must be an alternative for multiple if statement the switch statement is the same as አይደለም ስለዚህ ሁለተኛው ላይ ያለው ነው ማለት alternative ነው ለኢፍ select and correct the correct statement about and or operators or and c is true if c is true and either a or b is true ይሄ ልክ ነው either a or b is true ማለት or ውስጥ ያለው ከሁለት አንዱ true ከሆነ እና ሲ ትሩ ከሆነ ማለት ትሩ ኤንድ ትሩ ነው ትሩ ኤንድ ትሩ ደግሞ ትሩ ነው ማለት ነው የሚሆነው በኤንድ ሲሆን a and b is false if both a and b are true a false ነው ልክ አይደለም a or b is true if either a or b is true ይሄ ልክ ነው fill in the blanks to print you rock to the screen if variable a is greater than 12 and variable b is less than or equal to 76 end ነው የምንጠቀመው እዚህ ጋር end ያለ ስለሆነ and 76 እንጠቀማለን ስለዚህ አሁን your rock የሚል አውትፑት ታገኛለህ ማለት ነው because የa value 144 ነው 144 ደግሞ greater than 12 ነው and የb value 33 ነው and 33 ደግሞ less than or equal to 76 ነው so your rock የሚል ታገኛለህ ማለት ነው ስክሪን ላይ ይሄን ይመስላል የዛሬው ቶፒካችን ቀጣይ ላይ ስለ ዴታ ታይፕስ አሬስ እና ፖይንተርስ እናያለን
ያልገባችሁ ነገር ካለ ኮሜንት አድርጉልኝ ቪዲዮውን ደግሞ ላይክ ማድረግ አትርሱ ቀጣይ ላይ ላገኛችሁ